ጤናስጥልን የተከበራችሁ ሂብር ሬዲዮ አድማጮች ለቱን ሂብር ሬዲዮ ዜናዎችን እናሰማችኋለን። ዜናውን ከመስማታችን በፊት ዛሬ በመተከል በተወሰደ ብሔር ተኮር ጥቃት 130 ንጹሃን ተገለዋል። በኢትዮጵያ በቀጠለው ብሔር ተኮር ጥቃት ሳቢያ በዛሬው ዕለት በሞቱ 130 ንጹሃን ኢትዮጵያን የተሰማን ሀዘን እንገልጻለን። ዜናውንም እናሰማችሁ ነው አብተማ ሱፋና ታሙሩ ገላን። በቅድሚያ አርዕስተ ዜና በመተከል የዛሬ ጥቃት የሟቾች ቁጥር 130 ደረሰ። ኢትዮጵያና የሱዳን ፍጥጫ። የትራምፕ ልጅ ስለ በዓለ ሲመቱ መናገርና ፕሬዝዳንቱ ከደሙ ንጹህ ነኝ ማለታቸው። የመቀሌው ከንቲባ አዲስ መረጃ አላሙዲና ዳንጎቴ ማዋጀክ። የነጀዋር በችሎት የሰጡት ማስጠንቀቂያ። ፖሊስና ቀጣዩ ምርጫ የሚሉና ሌሎችም ዜናዎች አሉን። ዝርዝሩን እንሆ። በመተከል ብሔር ላይ አነጣጥረው ጥቃት ዛሬም ቀጥሏል። ከመቶ በላይ ንጹሃን መገደላቸው የተነገረ ነው። ቤትና ንብረቶቻቸውም እንዲወድሙ ተደርጓል። የጠቅላይ ሚኒስትር አብይ አስተዳደር ተገቢውን ትኩረት ባለመስጠቱ ተወቅሷል። በቤንሻንጉል ክልል መተከል ድባጤ ዱለቲ ቀበሌ ከመቶ በላይ ንጹሃን ዛሬም የተጨፈጨፉ ሲሆን ቤቶቻቸው ሙሉ ለሙሉ በእሳት ተቃጥለዋል። የሞቱትን አስከሬን ሙሉ ለሙሉ ማንሳት እንዳልተቻለና ከፍተኛ የሆነ ጭፍጨፋ መፈጸሙን የፌደራል መንግስት ሆነም የክልሉ መንግስት ስለ ጭፍጨፋው በይፋ የሰጡት መግለጫ የለም። የጠቅላይ ሚኒስትር አብይ አህመድ አስተዳደር ከፍተኛ ሁኔታ ተጠቀ ኃይል ያለ በመተከል ያለው ችግር እንዳይቀረፍ ተገቢውን ኃላፊነቱን አልተወጣም የሚል ወቀሳ በማህበራዊ ሚዲያ ተከትሎ ቀርቧል። በቤንሻንጉል ክልል ዛሬ በመተከል ድባጤ የተፈጸመውን ጭፍጨፋ ጀምሮ ካለፈው ሐሙስ ጀምሮ የተጠናከረ ብሔር ተኮር ጥቃት የቀጠለ ሲሆን ይህንም ክልሉም ሆነ በጠቅላይ ሚኒስትሩ የተሾመው ሌተናል ጀነራል አስራት ዲኔሮ የሚመራው ግብረ ኃይል ማስቆም እንዳልቻለ ተመልክቷል። በመተከል ዞን ጉባ፣ ወንበራ፣ ድባጤና ቡሌን ወረዳዎች ካለፈው ሐሙስ ጀምሮ እስከ ዛሬ ማክሰኞ ድረስ በደረሰ ጥቃት የበርካታ ንጹሃን ህይወት ያለፈ ሲሆን በሌላ በኩል በጠቅላይ ሚኒስትሩ የተሾመው ግብረ ኃይል የተቀናጀ ለውጥ ለማምጣት እየሰራ ነው፣ የተሻለ ሁኔታ አለ የሚል መግለጫ ለመንግስት መገናኛ ብዙሃን በተደጋጋሚ ሲሰጥ ቆይቷል። በዚህ ዓመት እንኳን በመተከል ድባጤ ወረዳ ለሁለተኛ ጊዜ ጥቃት የደረሰ ሲሆን በዛሬው ጥቃት ከመቶ በላይ ንጹሃን መሞታቸውን የክልሉ መንግስትና የቤንሻንጉል ብልጽግናና የኦሮሚያ ክልል ብልጽግና ከጀርባ በሚያካሄዱት ብሔር ላይ ያነጣጠረ ጥቃትና ዜጎችን ለማፈናቀል ያለመ በመሆኑ እርምጃውን መንግስት አይቶ እንዳላየ በመሆን ሊያስቆመው አልቻለም የሚል ወቀሳ ቀርቧል። በመተከል ያለውን ጭፍጨፋ ለማስቆም ህዝቡን ባሉት አደረጃጀቶች ማስታጠቅ ያስፈልጋል ያሉት ምክትል ጠቅላይ ሚኒስትር ደመቀ መኮንን ከዚህ ቀደም በኦሮሚያ ብልጽግና አመራሮች ጭምር ከፍተኛ ወቀሳ የደረሰባቸው ሲሆን ጠቅላይ ሚኒስትሩ ሄደው በመጡ ማግስት ባለፈው ከ220 በላይ ንጹሃን መገደላቸው ይታወሳል። በማሳቹሴትስ ኢንዲኮት ኮሌጅ የዓለም አቀፍ ህግና ሰብአዊ መብት መምህር የሆኑት ዶክተር ሰማይን ጋሹ የዛሬውን የድባጤ ጭፍጨፋ ተከትሎ አሁንም ደግመዋለሁ፣ የአማራ ልዩ ኃይል የማንም ፈቃድ ሳይጠብቅ ወደ መተከል በመግባት ጭፍጨፋውን ማስቆም ይኖርበታል። ይህ ነው ብቸኛው አማራጭ። የኦሮሞማው ኃይል ይህን ጭፍጨፋ ያስቆማል ብሎ ማሰብ የዋህነት ነው ሲሉ ጽፈዋል። የመብት ተሟጋችና ጸሐፊ የሆነችው መምህርት መስከረም አበራ በበኩሏ በጠቅላይ ሚኒስትሩ ስር ያለ አዲስ ኮማንድ ፖስት ተቋቋመ ተብሎም መተከል ላይ ዛሬ 100 ንጹሃን በተሽሎክላኪ ታጣቂዎች ይገደላሉ፣ የለገመ ወስፌ ቅቤ አይወጋም፣ ጠቅላይ ሚኒስትር መር ልግመኝነት በዝምታ የመተባበር ሸር የድሆች ደም በጠቅላይ ሚኒስትሩ እጅ ነች ስትል ጽፋለች። ዘግይቶ በደረሰን መረጃ በመተከል ድባጤ ላይ ዛሬ በተፈጸመው ጭፍጨፋ የሞቱት ንጹሃን ቁጥር 130 መድረሱንና ጉዳት ከደረሰባቸው 19 አማራ ብሔር ተወላጆች መካከል ጋሌሳ ጤና ጣቢያ የገቡ ቢሆንም ሕክምና እየተደረገላቸው አለመሆኑን ከስፍራው አረጋግጫለሁ ሲል ጋዜጠኛ ያለለት ወንድዬ ጽፏል። የፌዴራል መንግስት ሆነ የክልሉ መንግስት በጉዳዩ ላይ ይህ ዜና እስከተጠናቀረበት ድረስ የዛሬውን ጭፍጨፋ አስመልክቶ የሰጡት መግለጫ የለም። ይህ ሂብር ሬዲዮ ወቅታዊ መረጃ ምንጭ ነው። ጎረቤት ሱዳን በኢትዮጵያ ግዛት ላይ የምታደርገውን የመሬት ወረራና የመስፋፋት ዘመቻ አደገኛና አስጊ ደረጃ ላይ መድረሱ ተገለጸ። ግብጽና ሱዳን የህዳሴውን ድርድር ወደ ጸጥታው ምክር ቤት የመውሰድ ውጥን እንዳላቸው ተገምቷል። ኢትዮጵያ በበኩሏ በሱዳን ትንኮሳም ትዕግስቴ ተሟጧል አለችም። የግብፁ አልሐራም ጋዜጣ በወቅታዊ የኢትዮጵያ አቋም በተመለከተም ዛሬ እንደዘገበው የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ ኢትዮጵያ ለዲፕሎማሲያዊ ሲባል ምን ያህል ርቀት መጓዝ ይጠበቅባታል፣ ሁሉም ነገር መጠንና ልክ አለው በማለትም ከጎረቤት ሱዳን የተቃጣውን የመሬት ወረራና 80% በላይ መሬቴን አስመልሻለሁ የምትለው እና ወታደራዊ ኃይሏንም እያዘጋጀች የምትገኘው ጎረቤት ሱዳንን አስጠንቅቀዋታል ብሏል። ቀደም ባሉት ጊዜያት ወንድም የሆነው የሱዳን ህዝብና መንግስትም ኢትዮጵያን አይወጋም በማለትም የወቅቱ የካርቱም ገዦችን ወደ ጋራ መንግስትነትና ስምምነት እንዲመጡም የሽግግር መንግስትም እንዲቆረቁሩ ያደረጉት ውለታን ከግንዛቤ የከተቱትም ጠቅላይ ሚኒስትር አብይ
አህመድን ጨምሮ የኢትዮጵያ የመንግስት ባለስልጣናትም ለሱዳን ትዕግስት ቢያሳዩም በካርቱም በኩል የሚታየውና የሚሰጠው ምላሽ ግን ኢትዮጵያ ከትግራይ ክልል ግጭትን ተከትሎ በትግራይ ውስጥ ከተካሄደው የህግን የማስከበር ዘመቻን ለጥቆም ኢትዮጵያ ተዳክማለችም ሱዳንን መውጋት የሚያስችል አቅም የላትም ተብሎ የሚቆጠር መሆኑን በካርቱም ወታደራዊ ባለስልጣናት በኩል የሚሰጡት መግለጫዎችና የተክለሰውነት እንቅስቃሴዎችም ይገልጻሉ ተብሏል። ለሁሉም ነገር ገደብ አለው በማለትም ለጋዜጠኞች መግለጫ የሰጡት አምባሳደር ዲና ሙፍቲ ኢትዮጵያም ከሱዳን ጋር ጦርነት ውስጥ ተገባለች ሲሉ በመጠየቅም እኛ እያልን ያለነው በዲፕሎማሲያዊ ጉዳይ እንዘልቀበታለን ነገር ግን ለሁሉም ነገር ገደብና መጠን አለው በማለትም የጦርነቱንም ሆነ የዲፕሎማሲያዊ ምርጫውን ጠረጴዛ ላይ ያስቀመጡትም የሚመስል ዲፕሎማሲያዊ ምላሽ መስጠታቸውን አልሐራም አክሎ ዘግቧል። ሱዳን በአልፋሽካ አካባቢ የሚገኙ የኢትዮጵያም አርሶ አደሮችን በመግደል ንብረታቸውን በመዝረፍና በማቃጠል ያደረገችውን የመስፋፋት ዘመቻም ቀደም ሲል በሁለቱ አገራት መካከል ተደርሶ የነበረውን የመግባቢያ ሐሳብን የጣሰና ዋጋ እንደሚያስከፍል የኢትዮጵያ ባለስልጣናቶች በተለያየ ጊዜያት ማስጠንቀቃቸውን መዘገባችን አይዘነጋም። ይሁን እንጂ የሱዳኑ የማስታወቂያና የመንግስት አፈቀላጤ የሆኑትም ፋይሳል መሐመድ ሳሊህም ቀደም ሲል እኛ ከኢትዮጵያ ጋር ወደ ጦርነት ውስጥ አንገባም ነገር ግን ለሚሰነዘርብን ማንኛውም ትንኮሳም አጸፋዊ እርምጃ እንወስዳለን በማለትም ካርቱም በሁለት ገጽ ካርዶችም እየተጠቀመች መሆኗንም አስረድተዋል። ይህ በኢትዮጵያው የህዳሴ ግድብ ግንባታ ድርድር ማግስት የተከሰተው የአዲስ አበባና የካርቱም ተቃርኖም ግብጽና ሱዳን ድርድሩን በማጨናገፍ ወደ ጸጥታው ምክር ቤት በመውሰድ በኢትዮጵያ ላይ ጥቁር ነጥብ የማስመዝገብ አሊያም ማዕቀብ የማስጣል ሚደርስም ውጥን እንዳላቸው መረጃዎች እየገለጹ ይገኛሉ። እነ ጀዋር መሐመድ በህይወታችን ላይ አንድ ነገር ቢደርስ ኦነግ ሽኔ ሻቢያ እያሉ ምክንያት መስጠት አያዋጣም አሉ። ተገደው ይቅረቡ ያለውን ፍርድ ቤት ወቅሰዋል። በሀገሪቱ ውስጥ ያለው አለመረጋጋት እያለ ባለን የደህንነት ስጋት እኛ ላይ ችግር ቢደርስ የሀገሪቱ ደህንነት የበለጠ አደጋ ላይ ይወድቃል በሚል ለደህንነታችን ሰክተን ባለመቅረባችን ፍርድ ቤቱ ተገደው ይቅረቡ ብሎ የሰጠው ትዕዛዝ በወቀሳ በማንሳት ተቃውሟቸውን ጀዋር መሐመድና አቶ በቀለ ገርባ ገለጹ። ጀዋር መሐመድ ለችሎቱ ባቀረበው ቅሬታ አንዳች ነገር ቢደርስብን በዚህ ምክንያት ሀገሪቱ ላይ ችግር ቢመጣ ሸኔ ሻቢያ እያሉ ምክንያት መስጠት አያዋጣም፣ መንግስትና ችሎቱ ኃላፊነት ይወስዳሉ ሲል ያስጠነቀቀ ሲሆን እነ ጀዋር መሐመድ ለአራት ጊዜ ቀጠሮ በደህንነት ስጋት አንቀርብም ማለታቸውን ተከትሎ ፍርድ ቤቱ ተገደው እንዲቀርቡ ባለፈው ትዕዛዝ መስጠቱ ይታወሳል። እነ ጀዋር መሐመድ ዛሬ በወታደራዊ ብረት ለበስ ተሽከርካሪና በከፍተኛ የጸጥታ ጥበቃ በፍርድ ቤቱ ትዕዛዝ መሰረት የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጸረ ሽብርና ህገ መንግስታዊ ጉዳዮች አንደኛ ችሎት የቀረቡ ሲሆን በችሎቱ ላይ የሚታደሙ ቤተሰቦችና ጋዜጠኞች ጭምር ጥብቅ ፍተሻ ሲደረግባቸው ነበር። ባለፉት ችሎት ያልቀረቡት ያለባቸውን ስጋት በጽሁፍ ገልጸው እንጂ የፍርድ ቤቱን ትዕዛዝ ባለማክበር አለመሆኑን ጠቅሰው ወቀሳ ያቀረቡት አቶ በቀለ ገርባ በበኩላቸው ችሎቱ ተገደው ይቅረቡ ማለቱ ለሚደርስባቸው ችግር ችሎቱና መንግስት ኃላፊነት አለበት ሲሉ ጠቅሰዋል። ጀዋር መሐመድ አንዳች ነገር ብንሆን ተጠያቂ ናችሁ ማለቱን አያይዞ ይህኑ ህዝብና በችሎት የታደሙ የመገናኛ ብዙሀን እንዲገነዘቡለት መፈለጉን የገለጸ ሲሆን የነ ጀዋርን የፍርድ ቤት ውሎ የተከታተሉት እንደገለጹት ችሎቱ በሰጠው ምላሽ የፍርድ ሂደቱን እንዳይጓተት ብሎ ተገደው እንዲቀርቡ ማዘዙን የጠቀሰ ሲሆን የደህንነት ስጋቱን አስመልክቶ በችሎቱ እምነት እስካሁን የሚጎዳ ነገር የለም፣ በችሎት አመራሮችና በተከሳሾች በኩል ክፍተት ካለ እያረምን እንሄዳለን ሲሉ ዳኛው ተናግረዋል። አቶ በቀለ ገርባም ተመሳሳይ አስተያየት የሰጡ ሲሆን በሁለቱ ችሎት ያልተገኙት በተመሳሳይ የተከሰሱት ሐምዛ አዳንና የኦፌኮ ዋና ጸሐፊ ደጀኔ ጣፋ በበኩላቸው በቀጣዩ ምርጫ መሳተፍ ስለምንፈልግ የፍርድ ሂደቱ ይፍጠንልን ሲሉ ጥያቄ አቅርበዋል። አቃቢ ህግ ፍርድ ቤቱ ክሱን በተብራራ መንገድ እንዲያቀርብ ያዘዘው ሲሆን ለዚሁ አንድ ወር ጊዜ እንዲሰጠው ተጨማሪ ጊዜ የጠየቀ ቢሆንም ፍርድ ቤቱ የአቃቢ ህግን ጥያቄ ውድቅ በማድረግ 10 ቀናት ሰጥቶ ተለዋጭ ቀጠሮ ሰጥቷል። ይህ ሂበር ሬዲዮ ወቅታዊ መረጃ ምንጭ ነው። ባለፈው ሳምንት በአሜሪካ መናገሻ ከተማ ዋሽንግተን ዲሲ የህዝብ እንደራሴዎች መሰብሰቢያ ህንፃ ወይም ካፒታል ሆል ላይ ለደረሰው ጥቃትና አመፃ ዋነኛ ተጠያቂ ናቸው የተባሉትም ፕሬዚዳንት ትራምፕ ከደሙ ንጹህ ነኝ ሲሉ ራሳቸውን ተከላከሉ። ሴት ልጃቸው ኢቫንካ ትራምፕ በባይደን በዓለ ስሜት ላይ እገኛለሁም አለችም። አሜሪካንን ከሜክሲኮ የሚከልለውን ግንብን ለመጎብኘት ዛሬ ወደ ቴክሳስ አሜሪካም ያቀኑትም ዶናልድ ትራምፕም ከጋዜጠኞችም በካፒታል ሆል ላይ ለተፈጸመው ጥቃትም እና ውድቀትም ተጠያቂ እንደሆኑ ለቀረበላቸው ጥያቄ ሲመልሱ እኔ በቅስቀሳ ዘመቻው ላይ የተናገርኩት ነገር ተገቢና ትክክል ነበረ። ንግግሬም በወረቀትና በቴሌቪዥን ተመልክቻለሁ። ብዙዎችም ሰዎች የኔን አስተያየትም ፍጹም ትክክለኛ እንደሆነ ነው የነገሩኝ ያሉትም ተሰናባቹ ፕሬዚዳንት ትራምፕም ሌሎችም ከፍተኛ ፖለቲከኞች ባለፈው ወራት
በፖርትላንድና በሲያትል እንደዚሁም በሌሎችም አካባቢ ለተቀሰቀሱትም አመጻዎችና ግጭቶችም የሰጧቸው አስተያየቶች በጣም አደገኞች ነበሩ። የኔ ግን በጣም ተገቢና ትክክለኛ መሆኑን ብዙዎች ነግረውኛል ብለዋል። ባለፈው ሳምንት ሮብ ከዋይት ሃውስ አቅራቢያ በሚገኘው ለታዳሚዎቻቸው ለተሰበሰቡ ደጋፊዎቻቸው እዚህ በመተኛት አገራችንን አታስመልሱም፣ ጥንካሬያችሁን ማሳየት አለባችሁም፣ ጠንክሩ፣ ግፉበት ወዘተ የሚሉ ቃላትን አዘል መልእክቶቻቸውን ተከትለው ደጋፊዎቻቸው በህዝብ እንደራሴዎች መሰብሰቢያ አዳራሽ ላይ ጥቃት እንዲፈጽሙ፣ ሁለት ፖሊሶችን ጨምሮ 6 ሰዎችም ከግጭቱ ጋር በተያያዘ እንዲሞቱ፣ በርካታዎችም እንዲቆስሉ፣ ንብረት እንዲወድም፣ የጸጥታ መናጋትም እንዲፈጠር ምክንያት ናቸው ተብለው የተጠረጠሩት ፕሬዚዳንት ትራምፕ ለሁለተኛ ጊዜ ይከሰሳሉ ወይም ኢምፒች ይደረጋሉ ተብለው ለቀረበላቸው የጋዜጠኞች ጥያቄ ዲሞክራቶች የጀመሩትን ዘመቻ ገፍተውበታል በማለትም እርምጃውን አውግዘውታል። በአብዛኛው አሜሪካኖች ዘንድ በታሪክም ለሁለተኛ ጊዜ ይከሰሳሉ የሚል ግምትም የተሰነዘረባቸው ፕሬዚዳንት ትራምፕ በመጪው ጥር 22/2021 በሚደረገው የተመራጩ ፕሬዚዳንት ጆ ባይደን የዋይት ሃውስን ቤተ መንግስት ቁልፍና ስልጣንን የመረከብ ስነ ስርዓትም ኦፊሴላዊ ፕሮግራም ላይ እንደማይገኙ የገለጹ ሲሆን የፕሬዚዳንቱ አማካሪ የሆነችው ሴት ልጃቸው ኢቫንካ ትራምፕ ግን በቀጣዩ ጊዜያት የሚኖራት የፖለቲካ ጉዞም በመስጋትም ስትል በስነ ስርዓቱ ላይ እንደምትገኝ ዴይሊ ሜል ጋዜጣም ከዋይት ሃውስ ምንጮቼ ባገኘሁት ባለው መረጃው ዘግቧል። ብዙዎችም በአግራሞትም ዘገባውን ተመልክተውታል። የሰብአዊ መብቶች ኮሚሽን ፓርላማው የመከረበት ያለው የህግ ማሻሻያ የመብት ጥሰት የሚያካትቱ አንቀጾችን ይዟል በማለት እንዲሻሻሉ ጠየቀ። የሚሻሻሉበትን ሐሳብም አቅርቧል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰማኮ በፓርላማው የህግ ጉዳይ ቋሚ ኮሚቴ የተመከረበት ያለው የወንጀል ስነ ስርዓትና የማስረጃ ህግ ውስጥ የተካተቱ መሰረታዊ ዜጎችን መብት የማያስከብሩ አንቀጾችና ድንጋጌዎች ሊሻሻሉ ይገባል ሲል ጥያቄ ማቅረቡና የማሻሻያ ሐሳቦችን ያካተተ 33 ገጽ ሪፖርት ለፓርላማው አቅርቧል። የሰብአዊ መብት ኮሚሽን ማሻሻያ ካቀረበባቸው ውስጥ መርማሪ ፖሊስ ተጠርጣሪን ለመያዝ ለብርበራና በልዩ ወንጀል ምርመራ ዘዴ ኃይል ሊጠቀም የሚችለው ጥንቃቄ የማድረግን የህጋዊነትን የተመጣጣኝነትንና አድሎ ያለማድረግ መርሆችን ባከበረ መልኩና ሌላ አማራጭ መንገድ የሌለ መሆኑ ሲረጋገጥ ብቻ መሆኑን፣ በዚህ ረገድ ተጠያቂነት የሚያሰፍን ስነ ስርዓት በግልጽ ሊደነገግ ይገባል ብሏል። በወንጀል የተጠረጠረ ወይም የተያዘ ሰው የቃል አቀባበል ሂደትን ጨምሮ በማቆያ ቤት ወይም በእስር ወቅት ኢሰብአዊ አያያዝ እንዳይፈጸምበትና ተፈጽሞም ሲገኝ ተጠያቂነት እንዲኖር የሚያስችሉ ማሻሻያዎች ሊካተቱ ይገባል ካላቸው ውስጥ ይጠቀሳሉ። ለጥቃት ተጋላጭ የሆኑ የማህበረሰብ ክፍሎች በእስር በመያዝ በምርመራ በክስ እንዲሁም በምስክርነት በመስጠት ሂደት ሰብአዊ መብቶቻቸውን ክብራቸውና ልዩ ፍላጎታቸውን የበለጠ ሊያስከብሩ የሚያስችሉ ማሻሻያዎች እንዳካተተም ጠቅሷል። ህጻናት ከእናታቸው ጋር የሚታሰሩበትን ሁኔታ ለማስቀረት ነፍሰ ጡር ለሆነች ሴት ወይም ከ9 ዓመት በታች የሆነ ህጻን ወይም የምትንከባከበው የአካል ጉዳተኛ ልጅ ላላት እናት የዋስትና መብት ወዲያው እንዲፈቀድና በጥፋተኝነት ፍርድ ጊዜም ከእስር ውጪ ያለ ቅጣት በአማራጭነት እንዲወሰድ የሰብአዊ መብት ኮሚሽኑ ጠቁሟል። ማንኛውም የታሰረ ሰው በተጠረጠረበት ወይም በተከሰሰበት ወንጀል ጥፋተኛ ሆኖ ቢገኝ ሊጣልበት የሚችለውን የመጨረሻውን የእስር ቅጣት እርከን ያክል በእስር የቆየ እንደሆነ ወዲያውኑ ሊለቀቅ እንደሚገባ፣ ለህገወጥ መያዝ ወይም እስር የተዳረገ ሰው ካሳ የሚያገኝበት ስነ ስርዓት ሊደነገግ ይገባል ብለዋል። የኮሚሽኑ ሪፖርት በአጠቃላይ ከ30 በላይ በሆኑ ድንጋጌዎች ላይ የማሻሻያ ምክረ ሀሳብ ከነ ማብራሪያዎቹ ያቀረበ ሲሆን ይኸውም ለምክር ቤቱ ህግና ፍትህ ጉዳዮች ቋሚ ኮሚቴ እንዲሁም ለጠቅላይ አቃቤ ህግ መቅረቡን ሰብአዊ መብት ኮሚሽን ገልጿል። ይህ በእንዲህ እንዳለ ከዚህ ቀደም መንግስት በተደጋጋሚ ያለማስረጃ አስሮ ዜጎችን ካሰቃየ በኋላ በነጻ በሚለቀቁበት ወቅት ምንም አይነት ካሳ ባለመከፈሉ መንግስት ካሳ ሊከፍል ይገባል የሚል ተደጋጋሚ ጥያቄ ሲቀርብ አገሪቱ ድሃ ስለሆነች ካሳ ልትከፍል አትችልም የሚል መከላከያ ይቀርብ ነበር። ጠቅላይ ሚኒስትር አብይ አህመድ ማስረጃ ሳንይዝ አናስርም ብለው በስልጣናቸው መጀመሪያ ወራት ተናግረው የነበረ ቢሆንም ያለማስረጃ ዜጎች ዛሬም ድረስ መታሰራቸውን በእነ እስክንድር ነጋ እስር ተከትሎ ወቀሳ ሲቀርብ መቆየቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በኢትዮጵያ ውስጥ ከፍተኛ መዋለ ነዋይ ያፈሰሱት ትውልደ ኢትዮጵያው ሼክ መሐመድ አላሙዲን እና በአፍሪካ አህጉር ቁጥር 1 ቱጃር የሆኑትም በኢትዮጵያ ውስጥም ኢንቨስትመንት ያላቸው ዳንጎቴ በዓለም ቱጃሮች ሰንጠረዥም የሀብትም ክምችትና የደረጃ መስፈርት ላይ መዋዠቅ ችግር እንደገጠማቸው ተስተዋለ። ብሉምበርግ የ500 የዓለማችን የቢሊዮነሮችን ሰንጠረዦችን በትላንትናው ዕለት ይፋ ያደረገ ሲሆን ትውልደ ኢትዮጵያዊ በኢትዮጵያም በስዊድን በሳውዲ አረቢያም የተለያዩ ኢንቨስትመንቶችን የሚያካሄዱትም የሳውዲ ዜግነት ካላቸው ቱጃሮች መካከልም በዓለማችን ሁለተኛው ሰው የሆኑትም በኢትዮጵያ ውስጥም ከፍተኛ የውጭ አገር ኢንቨስተር የተባሉትም የ75 ዓመቱም በአሁኑ ወቅትም የ7.8 ቢሊዮን የአሜሪካን ዶላር ሀብት ያላቸው ሼክ መሐመድ አላሙዲን ከዚህ ከኢንቨስትመንታቸው ላይ በአጠቃላይ በዓመቱ ውስጥም የ46 ሚሊዮን የአሜሪካን ዶላር ወይም የ0.6% መዋዠቅ እንደታየባቸው በተቃ
በተቃራኒውም አዲሱ አመት ከተጀመረ ባለፉት 11 ቀናት ውስጥ ኢንቨስትመንታቸው የ236 ሚሊዮን የአሜሪካን ዶላር ወይም የ3.1 ሚሊዮን ጭማሪ ማሳየቱን የዘገበው ብሉምበርግ በአሁን ወቅት በሳውዲ የሚኖሩት ሼክ መሐመድ አላሙዲን በአጠቃላይ 500 የዓለማችን ቱጃሮችም ወደ 319ኛ ደረጃ ላይ አስቀምጧቸዋል። በሌላ በኩል በሲቢንቶ ፋብሪካ ባለቤትነታቸው በአፍሪካ ውስጥ ስማቸው ገነው ከሚጠቀሱት ቱጃሮች መካከል አንዱ የሆኑትና በኢትዮጵያም በኦሮሚያ ክልል ምዕራብ ሸዋ ውስጥ ከ700 ሚሊዮን የአሜሪካን ዶላር በላይ ወጪ በማድረግ ያቋቋሙት የሲቢንቶ ፋብሪካን ባለቤት የሆኑትም በአፍሪካ ቁጥር 1 ቱጃር የሆኑት የ63 ዓመቱ ናይጄሪያዊው አሊኮም ዳንጎቴም ከአንድ ዓመት በፊት የነበራቸው የ18.4 ቢሊዮን የአሜሪካን ዶላር ባለፈው ሐሙስ ላይ ሲሰላ በአጠቃላይ 17.5 ቢሊዮን የአሜሪካን ዶላር ወይም ወደ 900 ሚሊዮን ዶላር ዝቅታ በማሳየትም በናይጄሪያ ውስጥ እየገነቡት የሚገኘው የ12 ቢሊዮን የአሜሪካን ዶላር የነዳጅ ማጣሪያ ኢንቨስትመንታቸው ሳይሰላም በዓለም የ500 ቱጃሮች ሰንጠረዥ ላይ ከ115ኛ ደረጃ ላይ ብሉምበርግ አስቀምጧቸዋል። በኢትዮጵያ ውስጥ ተጨማሪ ሁለተኛ የሆነ የሲቢንቶ ፋብሪካም ከ600 ሚሊዮን የአሜሪካን ዶላር በላይ ወጪ በማድረግ ለማቋቋም ወጥ ነው። በክልል ውስጥ ከሶስት ዓመት በፊት ማለትም ግንቦት 2018 አውሮፓ አቆጣጠር ተፈጥሮ በነበረው ህዝባዊ ተቃርኖና የጸጥታ ችግር የተነሳ በፋብሪካቸውና በፋብሪካው ዋና ስራ አስኪያጅ ዋና ኃላፊ የነበሩት ዲፒ ካማራ ጨምሮ ጸሐፊያቸውና ሹፌራቸው በጠራራ ፀሐይ ፋብሪካው በሚገኝበት ከአዲስ አበባ ምዕራብ አቅጣጫ 90 ኪሎ ሜትር ሙገር አካባቢ መገደላቸውና ፋብሪካው ከፍተኛ ችግር መጋፈጡ ከግንዛቤ ውስጥም ሳይገባ አዲሱ የማዕድን ሚኒስትር ሆነው የተሾሙት ኢንጂነር ታከለ ኡማ በቅርቡ የ63 የውጪ አገር ኩባንያዎችን የሥራ ውል ሲያስቋርጡ የዳንጎቴም ፋብሪካም ከዓመታት በፊት ለማምረት አቅዶ ያላሳካው የሲቢንቶ ግብአት የሆነው የፑሚስ ማዕድን የማምረት ፍቃዱ መሰረዙ ይታወሳል። በመቀሌ አልፎ አልፎ ከሚታይ ህገወጥ ድርጊት በስተቀር የእናቶ ስብሐት መያዝ ለመረጋጋት ትልቅ አስተዋጽኦ እንዳለው አዲሱ ከንቲባ ተናገሩ። የመቀሌ ከተማ ከጊዜ ወደ ጊዜ ሰላሙ እየተመለሰና እንቅስቃሴው እየተጠናከረ መምጣቱን አልፎ አልፎ ከሚታዩ በመሳሪያ የታገዙ ስርፊያዎች በስተቀር ከተማው እየተረጋጋ መሆኑና እናቶ ስብሐት መያዝ እናቶ ስብሐት ይመጣሉ እየተባለ ሲወራ የነበረውን አሉባልታ ያስቀረና ለመረጋጋቱም ሰፊ አስተዋጽኦ እንደሚያደርግ አዲሱ የመቀሌ ከንቲባ አታክልቲ ኃይለስላሴ ተናገሩ። አዲሱ ከንቲባ ለመንግስት መገናኛ ብዙሃን በሰጡት በዚሁ መግለጫ ላይ ህዝቡን ለማረጋጋት በሚሰራው ስራ የእናቶ ስብሐት አለመያዝ ትልቅ ተግዳሮት እንደነበረው በየቀኑ ይሰማ የነበረው መቀሌ ዙሪያ ነው ያሉት ተመልሰው ይመጣሉ ወዘተ የሚሉ አሉባልታዎች እንደነበር አመልክተው አሁን ግን ተመልሰው መቀሌ ሊመጡ ይቅርና ራሳቸውን መከላከል የማይችሉበት ደረጃ ላይ እንደሚገኙ ህዝቡ መረዳት ችሏል ሲሉ ጠቁመዋል። አቦይ ስብሐት በተያዙበት ዕለት በከተማው የደስታ መግለጫ ከፍተኛ ተኩስ እንደተተኮሰም ተናግረዋል። በአሁኑ ወቅት ነዋሪው ስብሰባ በሚጠራበት ወቅት ከምንጠራው ማህበረሰብ በላይ በመሳተፍ ያለውን ችግር ለመፍታት ከፍተኛ ፍላጎት እያሳየ ነው ያሉት አዲሱ ከንቲባ በከተማው የሚታየው ማህበረሰቡ የንግድ እንቅስቃሴ በከፍተኛ ሁኔታ አድጓል። ከተለያዩ የትግራይ አካባቢዎች የሚመጡ የህብረተሰብ ክፍሎች ወደ መቀሌ ከተማ በመግባት ቤተሰቦቻቸውን እየጠየቁ ነው። ይህ አሉባልታው የቱን ያህል ተጽዕኖ ፈጥሮ እንደነበር በተጨባጭ ያሳያል ሲሉ ገልጸዋል። በየአካባቢው ህብረተሰቡ የራሱን ሰላም እንዲያስከብር በማሰብ በየክፍለ ከተማ ያሉ ወጣቶችን በመልመልና አደረጃጀት በመፍጠር ሰላምን የመጠበቅ ስራ እየተሰራ ነው ያሉት ከንቲባው የንግድ ማህበረሰቡ በራሱ ተደራጅቶ የንግድ ተቋማትን የማስጠበቅና የመጠበቅ ስራ የሚሰሩበት አሰራር ተዘርግቷል ብለዋል። አልፎ አልፎ የሚታዩ ህገወጥ ተግባራት መኖራቸውን ያመለከቱት አዲሱ ከንቲባ የመከላከያ ልብስ በመልበስ በሌሊት ቤት እንፈትሽ በማለት ዘረፋ፣ የጦር መሳሪያ በመጠቀም ህገወጥ ተግባር የመፈጸም ሁኔታዎች አሉ ብለዋል። ይህን ለመከላከል በተወሰደ እርምጃ ከ3000 በላይ ህገወጥ መሳሪያዎችን ህብረተሰቡ እንዲያስረክብ መደረጉን ጠቁመዋል። ይህ በእንዲህ እንዳለ ቀደም ሲል ህወሓት ስልጣን ላይ ያለ ባልመዳ ጨርቃጨርቅ ፋብሪካ የኤርትራ ወታደሮችን የፌዴራል ፖሊስ እና መከላከያን ጨምሮ የተለያዩ ክልል ልዩ ኃይል ፖሊሶችን እና መደበኛ ፖሊሶችን ዩኒፎርሞች በመስፋት ለተለያዩ ህገወጥ ተግባር ያውል እንደነበር ተደጋግሞ መገለጹ ይታወሳል። የእናቶ ስብሐት ነጋን መያዝ ተከትሎ በመቀሌ የደስታ ተኩስ እንደነበር አስቀድሞ የአካባቢው መረጃ ምንጮች ጠቅሰን መዘገባችን ይታወሳል። ይህ ሂበር ሬዲዮ ወቅታዊ መረጃ ምንጭ ነው። ጎረቤት ሱዳን በዜጎች ላይ በኢትዮጵያ ታጣቂዎች በኩል ጥቃት ደረሰብኝ ስትል ዓለም አቀፋዊ ትኩረትን የሚያስብ መግለጫ አወጣች። በድንበር ላይ ተጨማሪ ግጭቶችም እንዳይከሰቱም ተሰግቷል። የኢትዮጵያ መንግስትም ምላሽ አልሰጠም፣ ምላሹም እየተጠበቀ ይገኛል። የሱዳን የውጭ ጉዳይ ሚኒስትር ዛሬ ባወጣው መግለጫ ሁለቱ አገራትን በሚያዋስነው ምስራቃዊ አቅጣጫ በትላንትናው ሰኞ ዕለት በተደረገ ጥቃት የኢትዮጵያ ታጣቂዎች 5 ሲቪላኖችን ገድለውብናል፣ እርምጃውንም በከፍተኛ ደረጃ እናወግዛለን፣ ለዚህም ጭካናዊ እርምጃ ላለው ጥቃትም
የካርቱም መንግስትም የአካባቢውና ዓለም አቀፋዊ ተቋማትም በጋራ እንዲያወግዙልን ጥቃቱን በአስቸኳይ እንዲቆም እንጠይቃለን ሲል ግጭቱን ዓለም አቀፋዊ ዘትም ለማስያዝም ሞክሯል። የአፍሪካ ህብረት ዝምታን መርጧል የሚል ወቀሳ ያቀረበው የሱዳን የውጭ ጉዳይ ሚኒስትር ጥቃቱ የተካሄደው አካባቢ የነበሩ አንድ ህፃንን ልጅን ጨምሮ 5 ሰዎች መሞታቸውን በዘገባው ላይ ገልጿል። ኢትዮጵያ ለሱዳን የውጭ ጉዳይ ሚኒስትር መግለጫ እስካሁን ድረስ ምላሽ ባትሰጥም ሱዳን የተያዘችው የዲፕሎማሲና የወታደራዊ ትንኮሳ በአካባቢው ያለውን ውጥረትም እንዳያገዝፈው በአካባቢው ተንታኞች ዘንድም ተሰክቷል። የቀጣዩ ብሔራዊ ምርጫ ስጋቶች ሳይቀርፉ ፖሊስ የምርጫው ስጋቶችን የሚቀርፉ እንቅስቃሴ ያደርጋል አለ። ቀጣዩ ሀገራዊ ምርጫ ሁሉን ያሳተፈና ነጻና ዲሞክራሲያዊ እንዲሆን ከወዲሁ ተቋማት ነጻና ገለልተኛ እንዲሆኑ የፖሊስና የደህንነት ተቋማት ጭምር የጋራ መግባባት ላይ በተመሰረተ ገለልተኛ አሰራር እንዲሰፍን ተቋማት እየጠየቁ ባለበት በዚህ ወቅት የፌደራል ፖሊስ በመላ አገሪቱ የሚገኙ የፖሊስ ኮሚሽን ኮሚሽነሮች ጋር ሰሞኑን በኦሮሚያ ክልል ቢሸፍቱ ላይ ለሁለት ቀናት የተደረገው የአመራሮች ስብሰባ በዛሬው ዕለት መጠናቀቁን ተከትሎ 6ኛው ጠቅላላ ሀገራዊ ምርጫ ከጸጥታ ስጋት ነጻ ሆኖ እንዲከናወን ፖሊስ ጠንክሮ መስራት እንዳለበት መግባባት ላይ ደርሰናል ሲሉ የፌደራል ፖሊስ ምክትል ኮሚሽነር ገለጹ። በምርጫ ላይ ስጋት የሚፈጥሩ ጉዳዮች የህዝብ ድምጽ በአግባቡ አለመቆጠርና የማጭበርበር ጉዳዮች፣ ተገቢ የሆነ ነጻ የውድድር ሁኔታ አለመመቻቸትና ሁሉን አቀፍ ውይይት ተደርጎ ነጻና ገለልተኛ ምርጫ የሚደረግበት የጋራ መግባባት ከሌለ ፖሊስ ብቻውን ስልጠና መስጠቱ የጸጥታ ችግሩን አይፈታውም የሚል ወቀሳም ጭምር እንደነበር ታውቋል። የፌደራል ፖሊስ ምክትል ኮሚሽነር ጀነራል ዘላለም መንግስቴ ለመገናኛ ብዙሃን እንደገለጹት የሁለቱን ቀናት ጉባኤ መጠናቀቅ አስመልክቶ እንደተናገሩት በሁሉም የፖሊስ ተቋማት ምርጫን ብቻ የሚመረምር ዴስክ እንዲቋቋም መግባባት ላይ መደረሱን፣ በዚህ በአጭር ጊዜ ውስጥ በፌደራልና በክልሎች የፖሊስ ተቋማት የምርጫ ጉዳዮች የሚመረምር ዴስክ እንዲቋቋም መወሰኑን ጠቅሰው ለሁለት ቀናት በተካሄደው ጉባኤ ፌደራል ክልሎችና የከተማ አስተዳደር ፖሊስ ኮሚሽነሮች መሳተፋቸውን አመልክተዋል። ስድስተኛው ሀገራዊ ምርጫ በሰላም የሚጠናቀቅበት እቅድ ዙሪያ ላይ የፖሊስ ኮሚሽነሮች ሲወያዩ አስቀድሞ ለምርጫው ችግር ይፈጥራሉ የተባሉ የዋና ዋና የተቃዋሚዎች እስርን ጨምሮ ጽህፈት ቤቶቻችን እየተዘጉብን ነው የሚል ቅሬታ ጭምር የቀረበ ሲሆን መንግስት ይህን ጉዳይ ሳይፈታ የፖሊስ ኮሚሽነሮችን አወያይቶ እንዲህ ያለ መግለጫ መስጠቱ ላይ ተቃዋሚዎች ያላቸውን አስተያየት አልገለጹም። የሂበር ሬዲዮ ወቅታዊ መረጃ ምንጭ ነው። እንደ አውሮፓ አቆጣጠር በ1974 በኢትዮጵያ ውስጥ ተከስቶ በነበረው የመንግስት ለውጥ ሳቢያም ከወላጆቻቸው ጋር ወደ ሰሜን አሜሪካ 11 ዓመት ጨቅላ ህፃን ሳሉ የተሰደዱትም ወይዘሮ ርብቃ ኃይሌም በወቅቱም የአዲስ አበባ ዩኒቨርሲቲ መምህር ከነበሩት ወላጅ አባታቸው የወረሱት ታላቅ ሀብትና ምክር ቢኖር ድህነትን ለማሸነፍ አገርና ወገንን ለመርዳት ብቸኛው መፍትሄም ዛሬም ነገም መማር የሚለውን ቃል ብቻ ነበረ። በዊሊያም ኮሌጅና በሃርቫርድ ዩኒቨርሲቲ በህግ ትምህርት የተመረቁትም በአንድ ወቅትም ለታዋቂው የወል ስትሪት ውስጥ በጥብቅና ሙያ ያገለገሉት ርብቃ ኃይሌም ያቺ በጨቅላ እድሜና አይሙሬ የማውቃትም ክፉንና ደጉንም በቁንጽል ቢሆንም የተረዳሁባትም አገሬ ጠራችኝ በማለትም ከቤተሰቦቻቸው የወረሱትን የመማርና የማስተማር ተሰጥኦን እውን የማድረግም ተግባራቸውን ለማከናወን በአማራ ክልል ሰሜን ሸዋም ደብረ ብርሃን ውስጥም ለሁለተኛ ደረጃ ተማሪዎች የሚውልና 400 ተማሪዎችን የሚያስተናግድ ዓለም አቀፋዊ ደረጃውን የጠበቀ አዳሪ ትምህርት ቤት ወይም ቦርዲንግ ስኩል በመክፈትም እንደ ዲቴልስ ድህረ ገጽ ዘገባ የመጀመሪያ ዙር የዘጠነኛ ክፍል ተማሪዎችን በዚህ ሳምንት ውስጥም ተቀብለዋል። ከመናገሻ ከተማ አዲስ አበባ በግምት 132 ኪሎ ሜትር ርቀት ላይ የሚገኘው የኃይሌ ማንስም አካዳሚ ከየትኛውም የአገሪቱ አካባቢዎች የሚመጡ ልዩ ተሰጥኦ እያላቸው በተለያዩ ምክንያቶች ህልማቸውን እውን ማድረግ የተሳናቸው ወንድና ሴት ተማሪዎችን በመግቢያ ፈተና በማወዳደር በትምህርትና በእውቀትም ጎልብተው አገራቸውንና ህዝባቸውን በምላሹ እንዲያገለግሉ የሚያስችል የትምህርት ስልጠና እንደሚሰጣቸው በአካዳሚው ፖሊሶች ላይ የተገለጸ ሲሆን አካዳሚውም ከክልሎችም ከፌዴራል የትምህርት ተቋማትና ከመንግስት ቢሮዎች ጋርም በቀጥታም በመስራት የተማሪዎቹን የወደፊት አምራች ዜጋና በአገራቸው ውስጥም ተጽዕኖ ፈጣሪ የመሆን ህልማቸውን ለማሳካት እንደሚጥርም ገልጿል። የኢትዮጵያ ትምህርት አነሳሽ ወይም ኢትዮጵያን ኤዱኬሽናል ኢኒሽቲቭ የተባለ ተቋም ዋና ዳይሬክተር የሆኑት ወይዘሮ ርብቃ ኃይሌም ሄልድ አት ዲስታንስ የተባለ ለምንና እንዴት ወደ አገራቸው ኢትዮጵያ ለመመለስ እንደወሰኑ የሚገልጽ የግል ማስታወሻም አዘል መጽሐፍም ለአንባቢዎችም ማቅረባቸውም ለማወቅም ተችሏል። በአዲስ አበባ የኦሮሚያ ክልል ወታደር ካምፕ ልሰራ ነው በሚል ጥንታዊ የሆነውን በቅርስነት የተመዘገበ ቤት አፈረሰ። ጉዳዩ መነጋገሪያ ሆነዋል። በአዲስ አበባ የሚገኘውና የደጃች አስፋው ከበደ መኖሪያ ቤት የሆነው በቅርስነት የተመዘገበ ከመቶ ዓመት በላይ የሆነው ቤት ኦሮሚያ ክልል የወታደሮች ካምፕ እሰራለሁ በሚል ቅርሱን አፍርሶ ፍርስራሹን ወደ ውጪ ጥሎታል ሲሉ የቅርስና ጥበቃ ባለ
ባለስልጣን ምክትል ዳይሬክተር አቶ አበባ አያሌው ለመገናኛ ብዙሃን ማጋለጣቸውን ተከትሎ በከተማው ሰፊ መነጋገሪያ ሆኗል። ቅርሱን ሆን ብለው አውደመውና አፍርሰው ፍርስራሹንም ወደ ውጪ አውጥተው የጣሉት ሲሆን ከአርብ ጀምሮ ጣሪያ ማፍረስ ሲጀምሩ ወደ ቦታው ስንሄድ ወታደሮቹ አትገቡም ብለውናል ሲሉ ባለስልጣኑ ለመገናኛ ብዙሃን አጋልጠዋል። የኦሮሚያ ብልጽግና ወታደር ካምፕ ሊገነባ ነው ብሎ አፍርሶታል። ጉዳዩ ወደ ቅርስና ጥበቃ ባህል ቱሪዝም ሲደርስ በማሽን ተደብቀው እያፈረሱ የነበሩት እኛ ጆሮ መግባቱን ሲያውቁ በህብረት አፈረሱት። የወታደር ካምፕ መስራት ከፈለጉ ቅርሱ ሳይፈርስ ከጎኑ ማስገንባት ይችሉ ነበር ሲሉ አቶ አበባ አያሌው ለሸገር ኤፍኤም ተናግረዋል። ቅርሱ ሆን ተብሎ ታቅዶበት የፈረሰ ነው። እኛን ጨምሮ የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት እንደሰማን ወደ አዲስ አበባ ፖሊስ ኮሚሽንና ኦሮሚያ ብልጽግና ጋር ስንደውል ሆን ብለው ሁሉም ስልካቸውን አጥፍተዋል። ቀኑ ሙሉ ሚኒስትሯ ሲሯሯጡ ቢውሉ ምንም መፍትሄ ማምጣት አልቻሉም። በጥሩ ሁኔታ ላይ ያለን ቅርስ ሆን ብሎ አቅዶ ማፍረስ ጉዳዩ ሌላ ነገር ነው በማለት በቅርስ ጥበቃ ባለስልጣን የቋሚ ቅርስ ጥበቃ እንክብካቤ ዳይሬክተር ወይዘሮ ሰላማዊት በበኩላቸው ተናግረዋል። የቅርሱን ማፍረስ በተመለከተ በከተማው መረጃው ከወጣ በኋላ ሰፊ መነጋገሪያ መሆኑን የጠቀሱት የህብር ተጨማሪ ምንጮች የከተማዋን ምልክቶች የማፍረስ እንቅስቃሴ ነው የሚል አስተያየት የሰጡም አሉ። ይህ በእንዲህ እንዳለ በእስር ላይ የሚገኘው የባልደራስ እውነተኛ ዲሞክራሲ ፓርቲ መሪ እስክንድር ነጋና ስንታየው ቸኮል ከዚህ ቀደም የከተማው አስተዳደር በተመሳሳይ በቅርስነት የተመዘገበውን የአንበሳ መድኃኒት ቤት ህንፃን ለማፍረስ ሲንቀሳቀሱ በስፍራው ተገኝተው ማስቆማቸው ይታወሳል። ዛሬውን የቅርስ መፍረስ ተከትሎ የባልደራስ አመራሮች የታሰሩበት ዋነኛው ምክንያት በህገወጥ መንገድ የመታወቂያ እደላን፣ የኮንዶሚኒየም ስጦታና የመሬት መቀራመትን ጨምሮ ቅርሶች አላግባብ እንዲፈርሱ እየተደረገ መሆኑን ባደረጉት ተቃውሞ በመሆኑ የሐሰት ክሱ ሊነሳ ይገባል የሚል አስተያየትም በማህበራዊ ሚዲያ ሲሰጥ አስተውለናል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በህወሓት አንጃ ተንኳሽነት የተነሳ በትግራይ ክልል ውስጥ እየተካሄደ የሚገኘው የህግ የበላይነትን የማስከበር እርምጃን መልኩንና ይዘቱን ለማስቀየር በማህበራዊ ትስስርን አማካኝነት የሐሰት መረጃዎችን የሚያሰራጩ ዲጂታል ወያኖችን የማጋለጡና የማደኑ ዘመቻም ቀጥሏል። በአሁኑ ወቅት በፌዴራል መንግስቱ አማካኝነት ለህግ እንዲቀርቡ የፍርድ ቤት ማዘዣም የተቆረጠባቸው አብዛኞቹ ተጠርጣሪዎች እየተያዙ አሊያም እርምጃ እየተወሰደባቸው የሚገኝ ሲሆን በስነ ልቦና ጦርነቱ ላይ የተሳሳተና አጨናናቂና አስጨናቂ መረጃዎችን የሚያሰራጩ አፍቃሪ የህወሓት አንጃዎች ወይም ዲጂታል ወያኔዎችን የማጋለጡና ከማህበራዊ ድረገጽም ትዊተር ላይ እንዲወገዱ የሚደረግበትም ጥረት በመካሄድ ላይ መሆኑን የገለጹትም በአሜሪካም የአትላንቲክ ካውንስል ሀሳብ አፍላቂም ቲንክ ታንከር ውስጥ የሚሰሩትም ብራውን ብረተን እነዚህን ግለሰቦችን የማደኑ ዘመቻን እንዲተባበሯቸው ኢትዮጵያኖችና ትውልደ ኢትዮጵያኖችን ተማጽነዋል። ቀደም ባሉት ጊዜያት 19 አጎቶቼ በጦርነት ላይ ተገደሉብኝ በማለትም የሐሰት ትርክቶችን ከሚያሰራጩ አንስቶም የተለያዩ አሳማኝነት ያላቸው የሚመስሉት ነገር ግን በሐሰቱና በውሸት የተቀላቀሉ መረጃዎችን የሚያሰራጩ ከአንድ አይነት ይዘት ያላቸው የዲጂታል ወያኔዎች ስራዎችን ለማጋለጥ ይረዳ ዘንድም ጸረ የህወሓት ዘመቻን የሚያካሂዱትም ብራያን የሐሰት መረጃዎችን ኮፒና ፔስት በማድረግም ለእርሳቸው ታግ በማድረግም ኢትዮጵያኖች እንዲተባበሯቸው ጥሪ አቅርበዋል። ዋሽንግተን ዲሲ የሚገኘው አትላንቲክ ካውንስልም በበኩሉም ሐሰተኛ መረጃዎችን የሚያንገዋልል ዲጂታል ፎረንሲክ ሪሰርች ላብ ዲኤፍአር ላብ ዘመቻ በማድረግ ላይ ይገኛል። እነዚህ በቅንጅትና በእቅድ ነገር ግን ተመሳሳይነትም ያላቸው ሐሰተኛ የአፍቃሪ የህወሓትም ዲጂታል ወያኔዎች መረጃዎችን ዜጎችና በአዳኖችን የተዛባና የተሳሳተ ግንዛቤ እንዲጨብጡ ያደርጋሉም ተብሎ ተገምቷል። በትግራይ ክልል ውስጥ ግጭቱ በተጀመረ ማግስት የእውነተኛ ሰዎች ስም ያላቸውና ምስሎችን ያዘሉ ነገር ግን የተሳሳቱ መረጃዎችን የሚያንጸባርቁ በሺዎች የሚቆጠሩ የትዊተር አካውንቶች መከፈታቸው በርካታ ምዕራቢያኖች ተምታኞችንም ማስገረማቸውም ተስተውሏል። ይህ በዚህ እንዳለ በትግራይ ክልል ውስጥ የታዳኙ የቀድሞ የደህንነትሽ ቁንጮ የነበሩት የጌታቸው አሰፋን አካውንት ወይም ፌስቡክን በመጠቀም ሐሰተኛና ህዝብን ከህዝብ የሚያጋጩ መረጃዎችን ሲያሰራጭ የነበረ ግለሰብ በህዝብ ጥቆማ በቁጥጥር ስር መዋሉን በትላንትናው ዕለት መዘገባችን አይዘነጋም። እነዚሁ ዲጂታል ወያኔዎችም ቀደም ሲል ከቤተሰቦቿ የፌስቡክ ገጽ ላይ ምስሏን በመውሰድም ያልሞተችዋንና በአሜሪካ ካሊፎርኒያ ግዛት ውስጥ የምትኖረዋን ጨቅላ ህፃንን በትግራይ ክልል ውስጥ እንደነበረችና እንደሞተችም አድርገው በማቅረብ የዓለም አቀፉ ማህበረሰብን የቅስቀሳ ዘመቻ ሰለባ እንዳደረጓትና እሷን በስተመጨረሻ ላይ አልሞትኩኝም ዘገባው ሁላ ሐሰተኛ ነው ማለቷን ከዚህ ቀደም በምስል አስደግፈን መግለጻችን ይታወሳል። የመተከሉ ጭፍጨፋ ከሽፍታም ያለፈ ጸረ አማራ ከበስተጀርባው የተሰለፈበት ነው ሲል ከአገር ቤት ታዋቂው ጋዜጠኛ ወቀሰ። በመተከል ትላንትና ዛሬ የተደረገውን ጭፍጨፋ አስመልክቶ ሁኔታው እንዳይረጋጋ ከቤንሻንጉል አመራር በስተጀርባም ሆኖ አማራን እረፍት ለመንሳት የሚፈልግ የተደራጀ
የተደራጀ ኃይል ባይኖር ኖሮ ይህ ሁሉ ጭፍጨፋ አይፈጸምም የመተከሉ ጭፍጨፋ ከሽፍታም ያለፈ ጸረ አማራ ከበስተጀርባው የተሰለፈበት ነው ሲል ጋዜጠኛ ጌታቸው ሽፈራው ከአገር ቤት ገለጸ። ዳሪና ትናንት መተከል ላይ ሰላም ሰፍኗል ተብሎ ዜናው በብዛት ተሰራጨ። የመተከል አካባቢ አማራሮችን ያቅም ግንባታ እየተሰጠ ነው ተብሎ ዜና ተናፈሰ። ግን አሁንም ንጹሃን እየተጨፈጨፉ ነው ሲል ቅሬታውን ገልጿል። መንግስት ግብረ ኃይል አቋቁሞ አልፎ አልፎ አንዳንድ አማራሮችን አሰርኩ ብሎ ሰላም ሰፍኗል ብሎ ስልጣና ሰጠ ብሎ ንጹሃንን መታደግ አልቻለም ሲል የወቀሰው ጋዜጠኛ ጌታቸው ሽፈራው ከቤንሻንጉል አማራር በስተጀርባም ሆኖ አማራን ረፍት ለመንሳት የሚፈልግ የተደራጀ ኃይል ባይኖር ኖሮ ይህ ሁሉ ጭፍጨፋ አይፈጸምም ብሏል። አማራ እየተፈናቀለ የሞተ ረፍት እንዲያጣ ቀሪው በሞተውና በተፈናቀለው እየቆዘመ ቢበረታ እንኳን ለተፈናቀሉት ወገኖቹ ስንቅ ከማቀበል ያለፈ ሚና ሳይኖረው እየተዋከበ ከዋናው ፖለቲካ ሲርቅ የኢትዮጵያን ፖለቲካ መጠቅለል የሚፈልግ ኃይል ባይኖር ይህ ሁሉ ጭፍጨፋ አይፈጸምም ብሏል። ከቤንሻንጉል ጭፍጨፋ በስተጀርባ የኦሮሚያ ብልጽግናና የቤንሻንጉል ብልጽግና አመራሮች ድብቅ አጀንዳና ሆን ብለው የሚያደርጉት እንቅስቃሴ አለ የሚል ተደጋጋሚ ወቀሳ ቢቀርብም በዋና ዋና ወሮቹ አመራር ላይ ዛሬም ድረስ እርምጃ እንዳልተወሰደ ይታወቃል። ጠቅላይ ሚኒስትሩ ከቤንሻንጉል ፕሬዚዳንት ጋር ስብሰባ ባደረጉ ማግስት ከ220 በላይ ንጹሃን ታህሳስ 13 2013 ዓ.ም መጨፍጨፋቸው ይታወሳል። በጅምላ የተጨፈጨፉት ዜጎች በግሬደር በተቆፈረ ጉድጓድ በላስኪት ተጠቅልለው በግሬደር ታፍሰው እንደ ቆሻሻ እንዲጣሉ የተደረገውም የመንግስት ለዜጎች ህይወት ዋጋ ማሳጣትና ከአገሪቱ ባህልና ሃይማኖት ውጪ ለአስክሬን ክብር መንፈግ በመሆኑ ጨፍጫፊዎቹ ብቻ ሳይሆን በዚህ መንገድ እንዲቀበሩ ያደረጉትም ሊጠየቁ ይገባል ሲል ጋዜጠኛ ተመስገን ደሳለኝ በአደባባይ መናገሩን ጠቅሰን መዘገባችን ይታወሳል። የዛሬው ጭፍጨፋ ጋዜጠኛ ጌታቸው ሽፈራን ብቻ ሳይሆን በርካቶች በማህበራዊ ሚዲያ ድርጊቱን እያወገዙ የመንግስት ቸልተኝነት ሆን ተብሎ ከሴራው ጀርባ አለ የሚል ጥርጣሬ እየጎላ መጥቷል። በትግራይ ክልል እንዲገባ የተደረገው የአማራ ልዩ ኃይል በቤንሻንጉል ክልል ገብቶ የዜጎችን ሰላምና ደህንነት እንዳያስከብር የፌዴራል መንግስት የፈጠረውን እንቅፋት በተመለከተም በወቀሳ እየተነሳ ይገኛል። ይህ ሂበር ሬዲዮ የወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የሂበር ሬዲዮ ቤተሰቦችና አድማጮች ምስጋናችን ድረሳችሁ። የሂበር ሬዲዮ ኦፊሻል ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የሂበር ሬዲዮ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።